ቅድሚያ እዚህ ያሉት አባቶቼ እንዲሁም ደግሞ በዚህ የታደማችሁ የማህበረ ቅዱሳን አባላትና ይሄንን ፕሮግራም ያዘጋጃችሁ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። እንደምን ዋላችሁ? በጣም ደስ ብሎኛል። እንደገናም ደግሞ በጣም ፈርቻለሁ። እነዚህ ሰዎች እንደው የሚመጥን ነገር ይኖረኝ ይሆን ሚል ስጋት የሚጸልዩ ሰዎች እንፈራለሁ። እግዚአብሔርን የሚፈሩ ሰዎች እንፈራለሁ። በጣም ነው ፈራው። ምክንያቱም በነሱ ፊት ስትቆሙ ተጠንቅቃችሁ የምትናገሩት ነገርን እግዚአብሔር ካልሰጣችሁ ጥሩ ስለማይሆን እና መስኪ ፕሮግራሙን ካዘዘችኝ በኋላ ተሳስቻለሁ ማለት ነው። እንደዚህ አይነት የሚያስጨንቅ ፕሮግራም እሺ ማለት አልነበረብኝም ብዬ ፈርቼ ነው። በጣም ስለምፈራ እንደሱ ብዬ ነው የመጣሁት። እውነት ለመናገር ጸልዬ እንደው እባክህ እግዚአብሔር ሆይ እርዳኝ። ይሄ ጉዳይ ያገባናል። መሬት ላይ አሁን ያለነው እኛ ነን መሬት ላይ። ስለዚህ እንዴት ነው መሻገር ያለብን የሚለው ነገር ሁላችንም በልባችን የሚብሰለሰል ነገር እንዳለን አውቃለሁና በጣም ደግሞ ማከብራት ትልቋ የኢትዮጵያ መሰረት የሆነችው የተከበረችው ቤተክርስቲያን ቅዱሳን ፊት ስለቆምኩ በጣም ነው ኩራት የሚሰማኝ። አተጨበጨውም እንዴ? እንዴት ነው? እኔ ባህሉን አላቀውም። እኔ ቆጣው በኋላ ነው ተጨበጨቡት። ያው እንደ ቤተሰብ እንደሆን ጥሩ ነው እንዳታስጨንቁኝ። እኔም በልብ ያለውን ሰጥቻችሁ እንድሄድ መስኪ ምንድነው ማወራው ስላት እንዴት እንሻገር በቤተ እምነቶችስ ያልሰሩት ስራ ለተውልዱ ምን አተረፈ ከዛስ ምንድነው መሆን ያለበት ሚል ሶስት ነገሮችን ጽፋልኝ ነበር። እንዴት እንሻገር የሚለውን ነገር ሳስብ አንድ ኢትዮጵያዊ በመድር ላይ እንደሚኖር ሰው ወንድ እህቴ ፋሲካ እዚህ ጋር መታስተናገር ሰምታችኋል እንዴት አይነት ማህበረሰብ ውስጥ እንዳደገች። እኔም በኦርቶዶክስ ቤተክርስቲያን የሚኖሩ ቤተሰቦች ውስጥ ነው ያደግኩት። ጋብቻዬ ደግሞ የሃጂ ልጅ ነው ያገባሁት፣ የሃጂ ሁሴን ልጅ ነው ያገባሁት። የኖርኩበት ማህበረሰብ በጣም የተሰናሰለ አብሮ የሚኖር ማህበረሰብ መካከል ነው የኖርኩት። እንጀራ ከዚህ ወስደን እነ ፋጤ ቤት ወጣስ ደርገን ያደግነው። ልዩነት ዘር ምናምን አናቅ። 9-10 ጎረቤታሞች አንድ ጀበና ቡና ምንም ሳይሳቀቁ አብረው ጠጥተው በልተው ይሄ ምንድነው ኬት ነው የመጣው የሚባል ነገር እኔ አላውቅም። እንዲህ አይነት ነገር ነበረን፣ አሁን ግን የለንም። እንደሱ አይነት ነገር እንዲኖረን ያደረጉ ሰዎች አሉ፣ የእምነት አባቶች አሉ፣ ታላላቅ ሰዎች አሉ፣ ምሁራን ነበሩ፣ በዚህ ጉዳይ የሚሰሩ መምህራን ነበሩ። እና የሰሩት ስራ እዛ ድረስ መጥቶ ከዛ ደግሞ ምንም ስላልሰራን ይሄን ውጤት አግኝተናል። ስለዚህ እንዴት እንሻገር የሚለው ነገር ሳነሳ አንድ የመጽሐፍ ቅዱስ ክፍል ነው ማነበው። እሱም በፊልጵስዩስ ምዕራፍ 2 ቁጥር 3 እና 4 ላይ የተጻፈውን ነገር ብናነሳው እንሻገራለን። እንዴት እንሻገር? እንደዚህ እንሻገር። እሱን ላንብብላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን ያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። ያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በቃ መሻገር ከፈለግን ከንቱ ውዳሴ ትተን ለወገኔ ይጠቅማል የሚል ወገንተኝነትን ትተን አጠገባችን ያሉትን ቅዱሳን ወንድምና እህቶቻችን በተተያየ እምነትና ዘር ውስጥ ያሉትን ሰዎች በአክብሮትና ከኔ ይሻላል ብለን ቆጥረን እንድናልፍ ታላቁ መጽሐፍ ቅዱስ ያስተምረናል። ስለዚህ እንዴት እንሻገር ከተባለ ከኔ ይልቅ ባልንጀራ ይሻላል። በርግጠኝነት እኔ ቀድሚያ የምሰጠው ሰው፣ እኔ ማከብረው ሰው፣ እኔ የምወደው ሰው ቀድሜ እኔ ቸርነት ማደርግለት ሰው ሊበድለኝ አይችልም። እንዴት እንሻገር ከተባለ ከኔ ይልቅ ባልንጀራ ይሻላል ብለን ስለ ባልንጀራ ይሄው መጽሐፍ ቅዱስ የሚያስተምረንን ባልንጀራ የማን ነው ብሎ ለጠየቀው ሰው ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ላይ የሚገርም ነገር ነው የምናየው። ባልንጀራ የማን ነው ብሎ ለጠየቀው ሰው፣ የዘላለም ሕይወት ጥያቄ የነበረው ሰው፣ የሰማይ ጥያቄ የነበረው ሰው ጌታ ኢየሱስ ያስተማረው ነገር ይሄንን ነው።
የወደቀው ሚረዳው አጥቶ ወንበዴዎች ተደብድቦ ተገፉ በሞትና በህይወት መካከለ የነበረውን ሰው ያንን ሰው ለመታደግ ሰዎች ፊታቸውን ሲያዞሩበት ካህናቱም ሌዊውም ጥሎት ሲሄድ መጽሐፍ ቅዱስ ያስተምራል። ከዛ ደግሞ አንድ ደግ ሰው ደግ ምን እስቲ ደግ ሰው በሉ በቃ ደግ ሰው ሆነን መሻገር እንችላለን። ሰው ከሆነን በኋላ ሃይማኖት ሲኖረን ጥሩ ነው። ሰው ከሆነን በኋላ በሃይማኖት ስንሆን ጥሩ ነው። ደግ ሰው ሃይማኖት የነበራቸው ሰዎች አልፈውት ሄደዋል። የኔ ቢጤ አገልጋይ አገልግሎቱ ቀድሞበት ጥሎ ሄዷል። የኔ ቢጤ አገልጋይ አገልግሎቱን ቅድሚያ ሰጥቶ እዚህ ጋር የወደቀውን ሰው እየጥሎ ሄዷል። ሁለቱም ነው ጥሎት ሄዱት። ካህኑም ጥሎት ሄደ፣ ሌዊውም ጥሎት አለፈ ይላል መጽሐፍ። ደጉ ሰው ግን ወረደ፣ ከአህያው ላይ በዘይት አረገለት፣ አነሳው፣ በአህያው ጫነ፣ እርዳታ የሚያገኝበት ቦታ ወሰደው፣ ከዛ ከፈለለት፣ የሚያስፈልገውን ነገር እጨምራለሁ፣ የሚያስጨምር ነገር ካለ እኔ ያለውለት ብሎ ምኑ ነው እሱ? ምንም አይደለም ለሱ። ዘመዱ አይደለም። የሚገናኙበት ዘር የላቸውም። በመካከላቸው ምንም ገመድ የለም። የሚያስተሳስራቸው ነገር የለም። በመካከላቸው ምንም የሚያጠያይቃቸው ነገር የለም። ደግ ነው። ደግ ምን? ሰው። ደጉ ሳምራዊ እያደረገለት ዘይቱን እየራራለት እንዲተርፍ በሞትና በሕይወት መካከል ያለ ሰው በቃ ይሙት ብሎ መሄድ ይችላል። ሌላ ጉዳዩን ማስቀደም ይችላል። መንገድ የጀመረበት ጉዳይ መቀጠል ይችላል። ግን ወርዶ ረርቶ አግዞት ይሄንን ተመልሶ ሲመጣ ከነዚህ ከሶስቱ ለዚህ ሰው ባልንጀራ ማን ነው ብሎ ኢየሱስ ጠየቀ። እንደ አንድ እምነት እንዳለው ሰው እግዚአብሔርን እንደሚያውቅ ሰው ሰው እንሁን ሂድና አንተም እንደዚሁ አድርግ ነው ያለው። ባልንጀራ የማን ነው የሚል ጥያቄ ለጠየቀው ሰው። ስለዚህ ስለ ባልንጀርነት ስናስብ ከኔ ይልቅ ባልንጀራ የሚባለው ምናቀው ሰው መሆን የለበት። የኛ ዘር መሆን የለበት። የኛ ሃይማኖት መሆን የለበት። የኛ ሰፈርና የኛ ቀበሌ የኛን ቋንቋ ተናጋሪ ሰው ከሆነ እንደ ሰው ነው መገናኘት ያለብን። ይሄንን ነው የሚያስተምረውና መጽሐፉ ለወገኔ ይጠቅማል በሚል በከንቱ ውዳሴ አንድስ እንኳን አታድርጉ ይላል። ኢትዮጵያን ያደቀቃት ወገኔ ነው። የኔ ወገን ነው። ተረኝነት ነው። በተረኝነት መንፈስ ውስጥ የገባ ሰው በዚህ በሽታ የተለከፈ ሰው እንዴት አድርጎ ነው የሚሻገረው? በዛም በዚህም ብሎ ወንበር ከያዘ በኋላ የኔን ወገን ልጥቀም ብሎ የሚነሳ ሰው እንዴት አድርጎ ነው ሀገርን የሚያሻግረው? እንዴት ተደርጎ ነው የምንሻገረው? በዘረኝነት የተለከፈ ሰው፣ በወገንተኝነት የተለከፈ ሰው ይህንን ለወገኔ ይጠቅማል በሚል በከንቱ ውዳሴ አንድስ እንኳ አታድርጉ ይላል። ስለዚህ የኔ ወገን በሚል የኔ ሃይማኖት በሚል የኔ ዘመድ በሚል የኔ ዘር በሚል ምንም ነገር መደረግ የለበት። እንደ ሰው ነው መኖር ያለብ። ይህንን ሳስብ አንድ ዘመዱን ለመቅጠር የፈለገ አንድ አለቃ ትዝ ይለኛል። ምሳሌ ነው ይጠቅማል። ያ አንድ መስሪያ ቤት ተቋም ውስጥ መሪ የነበረ ሰው እነሱ መስሪያ ቤት የስጋ ዘመዱን መቅጠር ይፈልግና ማስተዋቂያ ያወጣሉ። ግን የስጋ ዘመዱን የራሱን ሰው ማስገባት ስለሆነ የፈለገው በሚስጥር ከሱ ጋር ይነጋገርና ጥያቄውን ይነግረዋል። ኢንተርቪው ላይ የሚጠየቀውን ይነግረውና ያ ዘመዱ ፈተና እንዲወዳደር ያደርጋል። እና አብሮት የሚወዳደረው ሰው ደግሞ እንዲወድቅ ነው የሚፈልገው። ስለዚህ ምን ብሎ መጀመሪያ የራሱን ዘመድ አስገብቶ ጠየቀው? የኢትዮጵያ ሕዝብ ቁጥር ስንት ነው ብሎ ጠየቀው። ስለዚህ ከመቶ እስከ 110 ሚሊዮን ይገመታል የሚል መልስ እንዲመልስ ነው። እና መለሰ። በጣም ጥሩ ትክክል መልሰሃል አሉ ዘመዱ ስለሆነ። አስወጣውና ሁለተኛውን ሰውዬ ለመጣል ስለፈለገ የመጀመሪያው ሰው ጥያቄ ይሄን ጠይቄው 100 እስከ 110 ሚሊዮን ብሎ መልሷል። ሁለተኛ አንተ የምትመልሰው ደግሞ ስም ዝርዝራቸውን ንገረን ብሎ ጠየቀው ይባላል። 110 ሚሊዮን ህዝብ ስም ዝርዝር አለበለዚያ ትፈርጣለህ ብሎ ማለት በቃ ለመጣል ስለፈለገ ብቻ ወገኑን ለመጥቀም ስለፈለገ የማይደረግ ነገር አድርጎ ያንስ በቃ ወድቀሃል አላወቀውም ብሎ ሊያስገባ ማለት። ልክ እንደዚህ አይን ያወጣ ፍጥጥ ያለ ጥርሱን ያገጠጠ ችግር ሀገራችን ላይ ያለ ወገንተኝነት። ስለዚህ እንዴት እንሻገር ከተባለ የምንሻገረው መጀመሪያ ከራሳችን መዳን አለብን። ከተያዝንበት አባዜ መዳን አለብን።